ሰላም እንዴት ናችሁ? ስሜ ዳግም ዮሐንስ ይባላል። ይሄ የፓይቶን ቱቶሪያል ሲሪዝ ፓርት 5 ነው። በዚህ ቱቶሪያል ኢንፑት ነው የምንማረው። ይሄን ቪዲዮ ከመጀመራችሁ በፊት ፓርት 4 እዚህ ጋር ፖፕ አፕ ይመጣል፣ እሱን ቼክ አድርጉት። ከዛ በፊት ካላያችሁ ስክሮል ዳውን አድርጉና ዲስክሪፕሽን ላይ ፓርት 3 ፓርት 2 እና ፓርት 1ን ሊንክ አደርጉላችኋለሁ። በዛሬ ቱቶሪያል ኢንፑት ነው የምንማረው። ኢንፑት ማለት እኛ ለኮምፒውተር የምንሰጠው መረጃ ነው። ስለዚህ ይሄንን ሙሉን ለማየት አይዲኤልን እንክፈት። እሺ አሁን አይዲኤልን እንክፈት። ከዛ በኋላ ፋይል ትሉታላችሁ፣ ኒው ፋይል ትሉታላችሁ። ከዛ ታከፋፍሉታላችሁ፣ ሴቭ ታርጉታላችሁ። እኔ ዴስክቶፕ ላይ ሴቭ አድርጓለሁ። ኢንፑት ማለት ኢንትሮ ላይ እንደነገርኳችሁ እኛ ወደ ኮምፒውተር የምንሰጠው መረጃ ማለት ነው። ይሄን ለማየት በኤግዛምፕል ስለሚሻል ኢንፑት እንላለን። ሲምፕሊ ጥያቄ መጠየቅ ማለት ነው። ከዛ ስምህን ጻፍላለሁ። ራን እናድርገው። እንደምታያችሁ ስምህን ጻፍ ብሎ ይጠይቀናል። ከዛ ዳግም ብዬ ጽፋለሁ። ኢንተር። አሁን እንደሚታያችሁ ዳግም ብዬ ጽፌያለሁ። ከዛ ምንም አላረገም፣ ምክንያቱም በቫሪያብል ስቶር ስላላረኩትና ፕሪንት ስላላረኩት ነው። ሞር አክሰሲቢሊቲ እንዲኖር ከፈለጋችሁ ቫሪያብል ስለሚሻል ቫሪያብል ውስጥ ስቶር እናድርገው። ስም ኢኳልስ ኢንፑት። ከዛ በኋላ ፕሪንት ስም እላለሁ። ራን እናድርገው። አሁን ዳግም እላለሁ። ለምታያችሁ ዳግም ብሎ ጽፏል። አሁን ሌላ ስምን ብትጽፉ ላይክ ናታን ብል ለምታያችሁ ናታን ብሎ ነው የሚጽፈው። አሁን ደግሞ ኮንካቲኔሽን ተጠቅመን ትንሽ እናሳምረው። ስለዚህ የምንለው ፕላስ ትሉና ይጋ ኮት ታደርጋላችሁ። ከዛ ያንተ ስም ትሉታላችሁ ወይ ያንቺ ስም ትሉታላችሁ። ከዛ በኋላ ነው እንለዋለን ያንተ ስም። ከዛ ስሙን እንጽፍና ነው ይላል ይልጻፍ ሲጋ ነው። ከዛ ራን እናድርገው። ከዛ ስምን ጻፍ ይላል። ዳግም እለዋለሁ። እንደምታያችሁ ያንተ ስም ዳግም ነው። እዚህ ጋር ስፔስ ላድርገው። ራን እናድርግ። ዳግም እለዋለሁ እንደገና። እንደምታያችሁ ያንተ ስም ዳግም ነው። አሁን በሌላ ስም መሞከር ትችላላችሁ፣ ምን የሚቀየረው ነገር የለም። አሁን ደግሞ ሌላ ኢንፑት ወይ የእድሜን ኢንፑት እንጠቀም። ስለዚህ እድሜ እለዋለሁ። እድሜ ከዛ ኢንፑት ትሉታላችሁ። ከዛ እድሜን ጻፍ። ስለዚህ ለምታያችሁ እድሜን ጻፍ ብያለሁ። ራን እናድርገው። ዳግም እንበል። ሲም ይቀይራል 12 እንበል። ያንተ ስም ዳግም ነው። አሁንም እንደገና እንደዚህ ነው ያለው። ስለዚህ ኮንካቲኔሽን እንደገና እንጠቀም ለዳግም። ከዛ በኋላ ሲደመርልና ኮት አደርጋለሁ። ያንተ እድሜ ትሉና ሲደመር እድሜ ትሉታላችሁ። ከዛ በኋላ ሄንን ትሉትና ነው ዩዥዋሊ እናደርጋለን። ራን እናድርገው። እስቲ ስምን ጻፍ ይላል። ዳግም እለዋለሁ። እድሜን ጻፍ ይላል 12 እለዋለሁ። እንደሚታያችሁ ያንተ ስም ዳግም ነው፣ ያንተ እድሜ 12 ነው። እዚህ ጋር ስፔስ ላድርግ እንዲሻል። ከዛ ዳግም እላለሁ። ከዛ 12 እላለሁ። እንደሚታያችሁ ያንተ ስም ዳግም ነው፣ ያንተ እድሜ 12 ነው። አሁን ኢንፑት ለብዙ ነገር ይጠቅማል። ቤዚክሊ ኮምፒውተር ከባድ ነገርን ማቅለል ነው ሙሉ ለሙሉ ጥቅሙ። ላይክ አንደኛ ጥቅሙ ከባድ ነገር ተሰጡትና ኮድ ታረጉትና ቀላል መንገድ ወይም መልሱንም በቀላል መንገድ ይሰጣችኋል። ስለዚህ እንደምታያችሁ ኢንፑትን ጨርሰናል። የፓይቶን ቱቶሪያል ሲሪዝ ላይ ብዙ ጊዜ ኢንፑት እንጠቀማለን። ስለዚህ ይሄን ቪዲዮ ከወደዳችሁት ላይክ አድርጉ፣ ሰብስክራይብ አድርጉ። ጥያቄ ካላችሁ ኮሜንት አድርጉ። የኔን ቻናል ማይክ ሰው ካለ ሼር አድርጉ። በሰላም ዋሉ።